ጤና ይስጥልን ተመልካቾቻችን፣ ይህ በሳምንት አንድ ጊዜ ወደ እናንተ የሚደርሰው የፕራይም ወቅታዊ ዝግጅታችን ነው። በዛሬ የፕራይም ወቅታዊ ዝግጅታችን ደግሞ ለመዳሰስ ሲወደድ ነው የብልጽግና ፓርቲ የእስካሁን ጉዞን ይሆናል። እንግዲህ ብልጽግና ፓርቲ አንደኛ መደበኛ ጉባኤውን ወይም አንደኛ ጠቅላላ ጉባኤውን ለማካሄድ በዝግጅት ላይ ይገኛል። ይህንን ጉዳይ በተመለከተ ደግሞ ከኔ ጋር ቆይታ አድርገው የተለያዩ መረጃዎችን የሚሰጡኝ አንድ እንግዳ ጋብዣለሁ። እንግዳዬ አቶ ግዛቸው ገቢሳ ይባላሉ። የኦሮሚያ ብልጽግና ጽህፈት ቤት የህዝብ ግንኙነት ኃላፊ ናቸው። አቶ ግዛቸው እንኳን ደህና መጡ። እንኳን ሰላም ቆያችሁ። አዎ፣ እንግዲህ ብልጽግና ፓርቲ ከተመሰረተ እንግዲህ ወደ 2 ዓመት እና ከዛ በላይ አካባቢ አስቆጥሯል። የመጀመሪያውን ጠቅላላ ጉባኤ ለማድረግም እየተዘጋጀ ይገኛል እና ጉባኤውም ከመጋቢት 2 እስከ መጋቢት 4 ድረስ እንደሚካሄድ ይጠበቃል። ፓርቲው እንደ ፓርቲ ከተመሰረተ ወዲህ እንደው አሁን ያለበትን ቁመና እንዴት መግለጽ ይቻላል? በመጀመሪያ ደረጃ ስለጋበዛችሁኝ እጅግ አርጌ አመሰግናለሁ። ብልጽግና ፓርቲ የህዝብ የለውጥ ፍላጎት የወለደው ፓርቲ ነው። ምስረታው ኦልሞስት ከ2012 ዓ.ም ጀምሮ ባለው ጊዜ ስንቆጥር ወደ 3ኛ ዓመቱን ይዟል። በዚህ 3 ዓመት ቆይታ ውስጥ ልክ መጀመሪያ ለማለት እንደወደድኩት አመጣጡ የተወለደበት ሂደት በጣም ፈታኝና ተግዳሮቶች የበዙበት ሂደት ነው ያለፈው። ምክንያቱም የህዝብ የለውጥ ፍላጎት ከፍተኛ ደረጃ በደረሰበትና ከሱ ጋር ተያይዞ ፈተናዎች፣ ተግዳሮቶች በበዙበት ሂደት ውስጥ ነው ብልጽግና ፓርቲ እንደ ፓርቲ የተመሰረተው። ፓርቲው ሲመሰረት በፊት የነበረው የኢህአዴግ ግንባር እንደ ግንባር ብዙ ክፍተቶች እንደነበሩት ይታወቃል። እነዛን ክፍተቶች ከመዝጋት አንጻር ከፍተኛ ሊባሉ የሚችሉ በታሪክም የመጀመሪያ ልንለው የምንችል የለውጥ እርምጃዎችን መውሰድ ይጠበቅበት ነበረ። እነዛ የለውጥ እርምጃዎችን ሲወስድ ደግሞ በዛው ልክ ፈተናዎችም ነበሩና ከዛ ጋር ተያይዞ ብልጽግና ፓርቲ በሶስት ዓመት ቆይታው በአንድ በኩል በፈተናዎች ውስጥ ስኬቶችን ያስመዘገበ፣ በሌላ በኩል ደግሞ ተግዳሮቶችን ሁሉ አልፎ ለመምጣት በጣም ፈተናዎች የገጠሙትና በሂደትም በየወቅቱ በሚደረጉ ግምገማዎች፣ የሁኔታ ጥናቶች እና ትንተናዎች እስከዚህ ድረስ አገሪቷንም ሕዝቧንም መርቶ ማምጣት ችሏልና አሁን ላይ በዚህ በታሪካዊ ሂደት ውስጥ ምርጫዎች ተካሂዷል። ለምሳሌ 2013 አገር አቀፍ ምርጫ አካሂደናል። በዚህ አገር አቀፍ ምርጫ ብልጽግናንም ጨምሮ ሌሎች ፓርቲዎችም ሂደቱን ጠብቆ ጉባኤዎችን ማካሄድ አልተቻለም። ምክንያቱም አገሪቷ የነበረችበት ፈተና ስናየው ለዛ የሚጋብዝ ስላልነበረ ጉባኤ ለማካሄድ ተግዳሮቶች ነበሩ። ስለዚህ ጉባኤ ሳይካሄድ እዚህ ደርሰናል። አሁን ከምርጫ ቦርድም በቅርቡ በወጣው ማስጠንቀቂያ የግድ ሁሉም ፓርቲ አሁን ጉባኤ ማካሄድ አለበት ነው የተባለው። የተወሰነው ውሳኔውን ተከትሎ ፓርቲው ጉባኤ ለማካሄድ ወስኗል። መወሰን ብቻ አይደለም፣ ዝግጅቶችን አድርጓል። እነዛ ዝግጅቶች ምን ደረጃ ላይ ይገኛሉ፣ ምን አይነት ነገሮች ይጠበቃሉ የሚለውን በኋላ ማነሳው ሆኖ አሁን ላይ ግን ከመጋቢት 2-4 ባለው ጊዜ ውስጥ ጉባኤ ለማካሄድ ዝግጅቱን ጨርሰናል። አሁን እንግዲህ በተለይ ብልጽግና ፓርቲ ሲመሰረት ሲመጣ ለህዝብ የገባቸው በርካታ ቃሎች ነበሩ። ቃል ኪዳኖቹ በተለይ የዜጎችን ደህንነት ከማረጋገጥ አንጻር የተለያዩ ቃል ኪዳኖች ነበሩ። እነዚህን ለመፈጸም ግን ፈታኝ የሆነበትን ሁኔታ መመልከት ይቻላል። በተለይ ፓርቲው መንግስት ሆኖ በማስተዳደር ላይ ነው የሚገኘው። ነገር ግን የመጣበትም ጊዜ አልጋ ባልጋ እንዳልሆነ ይነገራል። በተለይ ጦርነት ነበር፣ የኮሮና ቫይረስ የኮቪድ ወረርሽኝ ማንሳት ይቻላል። የበረሃ አንበጣ በስፋት ወደ ሀገሪቷ ገብቶ ግብርናው ላይ ከፍተኛ ጉዳት ያደረሰ፣ በርካታ ችግሮች ነበሩ። ነገር ግን እነዚህን ተቋቁሞ የገባቸውን ቃል ኪዳኖች ከመፈጸም አንጻር በምን ደረጃ ላይ ነው የሚገኘው? ያስቀመጣቸው ዋና ዋና ግቦች ስለነበሩ ትክክል። ሲጀመር ብልጽግና ፓርቲ በራሱ እንደ ፓርቲ ሲመሰረት ራሱ የነበሩ ተግዳሮቶች ነበሩ። በአንድ በኩል የህዝብ የለውጥ ፍላጎት የያዘው መስመር ነበረ። በሀገሪቷ ውስጥ የፖለቲካ ሂደቱ እንደምናውቀው ንትርኮች የበዙበት፣ መለያየቶች የበዙበት ጊዜ ነበረ። ያ ብቻ አይደለም፣ በኢትዮጵያ ውስጥ የሚንቀሳቀሱ የፖለቲካ ኃይሎችም የተለያዩ ጉራዎች ነበራቸው። በአንድ በኩል
በትክክል የሚያምኑ በበረሃም በደጅም የነበሩ አካላት ነበሩ። በአንድ በኩል ደግሞ የሰላማዊ ትግሉን የተቀላቀሉ በምርጫ ቦርድም በተወሰነ መልኩ የተመዘገቡ ፓርቲዎች ነበሩ። የአይለ ሰላለፉ ራሱ በራሱ ፈተና ነበር ማለት ነው። በአንድ በኩል በሌላ በኩል ደግሞ የለውጥ ፍላጎቱ ራሱ ያመጣቸው ፈተናዎችም ነበሩ። የለውጥ ፍላጎቱ የወጣቱን ክንፍ ብንል ከዛም አልፎ በህዝብ በመላው ህብረተሰብ ውስጥ የሚታየው ፍላጎት እንዲበል በብዙ መልኩ የሚገለጽ ፈተናዎች ነበሩት። ያን ፈተና ተቋቁሞ የህዝብን ስሜት በትክክለኛ መንገድ ማዳመጥ ብቻ ራሱ ቀላል ውሳኔ የሚጠይቃል ነበር። አንድ እንደ ምሳሌ የምናነሳ ጉዳይ የፖለቲካ ምህዳሩን ለማስፋት የተወሰደው እርምጃ በአንድ በኩል በትጥቅ ትግል ላይ የነበሩ አካላትን ወደ ሰላማዊ ትግል ምዕራፍ ማምጣት ግዴታ ስለነበረ መንግስት በትግስት በተሞላበት ያን የነበረው የላውጣይል ማለት ነው። የላውጣይል መንግስትን የሚመራ የላውጣይል በሌላ በኩል ደግሞ ለፓርቲው ምስረታ ስራዎችን የሚሰራ አካል ማለት ነው። የላውጣይል የምንለው የላውጣይሉ እነዛ በትጥቅ ትግል ውስጥ የሚሳተፉ አካላትን ወደ አገር ቤት ማምጣት ራሱ በራሱ ራሱን የሚፈትን እርምጃ ነበርና ያን እርምጃ ሲወስድ እንደምናስታውሰው የተወሰኑቱ ጥሪ ተደርጎላቸው ወደ አገር ቤት የመጡ ናቸው። የተወሰኑቱ ደግሞ እስካሉበት ድረስ ለምሳሌ ኦኔግን ቢናይ እስከ ኤርትራ ድረስ ተይዶ እንዲመጡ እስከማድረግ ተደርሷል። በዚህ ሂደት ውስጥ ወደ አገር ቤት ሲመጡ ፍላጎቱ አሁንም አልበቃ ብሎ የትጥቅ ትግልን የመረጡና በአገር ውስጥ ንትርክ እንደገና እንዲቀሰቀስ ያደረጉ አካላትም ነበሩ። ያ ብቻ አይደለም፣ በተወሰነ በኩ ደግሞ በጎም እንለው በምርጫ ቦርዱ ሄዶ የተመዘገቡ ሰላማዊ ትግሉን የተቀላቀሉ ለምርጫም የቀረቡ ከ50 ማንሱ ፓርቲዎች ነበሩ በአገር ውስጥ ማለት ነው። እና ይሄ በራሱ ፈተና ነበር። በዚህ ሂደት ውስጥ አንድም ቃል የገባው ብልጽግና ፓርቲ በኢትዮጵያ የትግል ታሪክ የህዝቦች የትግል ታሪክ ውስጥ 3 መሰረታዊ ጥያቄዎች ነበሩ። የመጀመሪያው መሰረታዊ ጥያቄ የማንነት ጥያቄ ነበር። በኢትዮጵያ ውስጥ ብዙ ማንነቶች አሉ። እነዛ ማንነቶች በብሔር በሃይማኖት ከዛም አልፎ ኢቭን በጾታም የሚገለጽ የሴቶችና የወንዶች እኩልነት ጥያቄም ነበር። ያን ጥያቄ ለመመለስ ብዙ ርቀት ተሂዷል ብሎ ያምናል ብልጽግና። እውነትም ነው፣ በሕገ መንግስቱ የሚገለጹ በሕጎች የሚገለጹ እርምጃዎች ተወስደዋል። ያ ብቻ አይደለም፣ ለውጦችም ተገኝተዋል። በኢትዮጵያ ታሪክ ከማንነት ጋር በተያያዘ ማለት ነው። ለምሳሌ ቋንቋን መጠቀም በዚህ አካባቢ ያለው ነጻነት የምናቅ አይደለም፣ ትልቅ ስራ ተሰርቷል። ያ ብቻ አይደለም፣ የብሔር ማንነትንም ለማስከበር የተሄደው ርቀት ቀላል አልነበረ። የመጀመሪያው ጥያቄ ይሄ ነው። በተወሰነ መልኩ ተመልሷል፣ ግን ሙሉ አይደለም። ሙሉ ሆኖ ህዝቦች በጠየቁት መንገድ ተሟልቶ እንዲመለስ አሁንም ትግል ይጠይቃል የሚል ነበረ። ሁለተኛው ጥያቄ የነበረው የኢኮኖሚ ጥያቄ ነው። ከመሬትም ጋር እንበል ከሌላም የኢኮኖሚ ዘርፍ ጋር የተገናኘ ማንኛውም ጥያቄ በኢትዮጵያ አየር ስር ሲሄድ ነበር፣ ሲንሸራሸር ነበር። ብሔሮች ያለ ልዩነት የሚያነሱት፣ ማንነቶች ያለ ልዩነት የሚያነሱት መሰረታዊ ጥያቄ ነው። ይሄ መሰረታዊ ጥያቄ በተወሰነ ደረጃ ተመልሷል። ለምሳሌ በኢትዮጵያ ትግል ታሪክ ውስጥ ህዝቦች፣ አርሶ አደሮች የመሬት ላራሹ ጥያቄ በተማሪዎች ትግል ውስጥ ሲነሳ ያ አንድ ስቴፕ በደርግ ተመልሷል የሚል እምነት አለን። ምንድን የተመለሰው? መሬቱን ለአርሶ አደሩ ሰጥቷል። ግን በአርሶ አደሩ በሰጠው ልክ በመሬቱ ላይ አምርቶ ነፃነቱ ተከብሮለት በነፃ ገበያ መሪ የሚያመርተውን መሸጥ መለወጥ ኢኮኖሚ ማሳደግ አልቻለም። ነጻነቱ አልነበረ የሚምን ነው ሚሉ አይደለም ማለት ነው። ስለዚህ በተወሰነ መልኩ ተመልሷል፣ ግን ደግሞ አሁንም ማሟላት ይጠይቃል የሚል እምነት ነበረን። በመሰረታዊነት ከሚነሱት ጥያቄዎች ውስጥ የዲሞክራሲ ጥያቄ ነው። የዲሞክራሲ ጥያቄ የብሔሮች የብሔረሰቦችና የህዝቦችም ጥያቄ ነው። የእያንዳንዱ ዜጋ ጥያቄ ነበረ። የሰብአዊ መብት፣ የብሔር ነጻነት፣ ሌላ ሌላ እንበለው
እሱ እንደተጠበቀ ሆኖ ግን ደግሞ ዲሞክራሲ የምንለው የሰው ልጅ ማግኘት የሚገባው መብት አልተሟላም አልተመለሰም የሚል ነው። ሙሉ በሙሉ በኢትዮጵያ ትግል ታሪክ ውስጥ በህዝቦች ትግል ታሪክ ውስጥ ከታዩት ክፍተቶች ዋናው ለዚህ ፓርቲ ትልቁ አሳይመንት ብለን የወሰነው ዲሞክራሲ ነው። ከዛ አንጻር የተወሰዱ እርምጃዎችን ማየት ይቻላል። በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ ነፃ የሆነ የምርጫ ቦርድ ማቋቋም አንድ እርምጃ ነበረ። ያንን እርምጃ ለመውሰድ መጀመሪያ በለውጥ ኃይሉ ኢኒሼቲቭ የምናስታውሰው ጉዳይ ነው። የምርጫ ቦርድ ነፃነትን የጀመርነው ከየት ነው ብንል ከህግ በፊት እንደሁም ሰዎችን ከማማከር ምሁራንን ከማቅረብ የፖለቲካ ፓርቲዎችን ከማወያየት ነው የጀመረው ብልጽግና ፓርቲ የለውጥ ኃይሉ። ይህንን ሲያደርግ በ2011 ዓ.ም የወጣው ህግ ፕሮክላሜሽን 1162 2011 ሲወጣ ምንድነው ያዘው? በዋናነት ይሄ አደረጃጀት ነፃ ሆኖ ሲቀርብ ለዲሞክራሲ ጥያቄ መልስ አንድ ስቴፕ ወደፊት መራመድ እንችላለን የሚል እምነቱ ነበር። ይሄ ሪፎርም የምርጫ ቦርድ ሪፎርም ትልቁ አንኳር ጉዳይ ምን ነበር? ህጉ ማሻሻል እና እንደገና መልሶ ማዋቀር ነበር። በዚህ እንደገና ማዋቀር ውስጥ የተመረጡ ተካላት ራሱ ቢናይ ነፃ ከመሆናቸው አንፃር መንግስት እዚህ አካባቢ ጣልቃ ገብነቱን ለማስወገድ ነፃነቱን ለማክበር ነፃ ተቋም ሆኖ ስራውን እንዲሰራ ከማድረግ አንፃር ከፍተኛ ርቀት ተይዷል። ህጉ ወጥቷል። በህጉ መሰረት የፖለቲካ ፓርቲዎች ምዝገባ ድጋሚ ተካሂዷል ማለት ነው። በዚህ የፖለቲካ ፓርቲዎች ምዝገባ የነበሩ ንትርኮች ነበሩ በሂደት መሻሻል የነበረባቸው። ለምሳሌ ተቋማት ላይ የነበሩ ተጽዕኖች ነበሩ በያድግ በግልጽ የሚታዩ ማለት ነው። ነፃ ተቋም መሆን ሲገባቸው ነፃ ግን ያለው ነው። ለምሳሌ እንደ ሰብአዊ መብት ኮሚሽን፣ እንደ ሲቪክ ማህበራት፣ እንደ ሚዲያ እነዛን ተቋማት ሪፎርም ማድረግ ግድ ነው ነው። በዚህ ሂደት የተወሰዱ እርምጃዎችን ማስታወስ እንችላለን። አንድም የታሰሩ የፖለቲካ ፓርቲ ሰዎች ኢንዲቪጁዋልስ እንጨምሮ በፖለቲካ ፓርቲ ደረጃም ራሱ ማለት ነው እንደ ፓርቲ ታጉሮ የነበሩ ነፃ እንዲሆኑ እስከማድረግ ተደርሷል። ያ ብቻ አይደለም፣ የሚዲያ ተቋማት ተፈረጁዋል በአሸባሪነት የተፈረጁ። ያ ብቻ አይደለም፣ የፖለቲካ ፓርቲ ሰዎችም በስም ደረጃ የተፈረጁበት ሂደት ነበርና ያንን ማስወገድ ይጉን ማስወገድ በራሱ አንዱ እርምጃ ነበር። ከዚሁ ጎን ለጎን የታሰሩ ዜጎች ነበሩ። በፖለቲካ መለካከታቸው ብቻ በሚያራምዱት የፖለቲካ መለካከት ብቻ በዛ ሰበብ የታሰሩ ነበሩ። እስከዛ የተፈቱ ዜጎች ነበሩ። በመቶ ሺህ የሚቆጠሩ ሰዎች ናቸው ከእስር የተፈቱት። እንግዲህ አሁን አልፎ እንደውን ረሳው ይሆናል እንጂ ቀላል እርምጃ አልነበረም። በዚህ ሂደት ወደ ሰላማዊ የፖለቲካ ትግል ሂደት ገባን። የፖለቲካ ምህዳሩ ለማስፋት ተችሏል። የ2013 ምርጫም የዚህ ውጤት ነው የምንለው። የተሳታፊውን ተዋናውን ስናየው ከ50 የማይተናነስ ፓርቲ ነው። ያ ብቻ አይደለም፣ ዜጎች በነፃነት የወጡበትና የሚፈልጉት ይነካል እጩም ይሁን የፖለቲካ ፓርቲም የመረጡበት ሂደት ነው የነበረው። በዚህ ሂደት ውስጥ ፈተናዎች ነበሩ፣ እንዳነሳው ተግዳሮቶች ነበሩ። እነዛ ተግዳሮቶችም በሁለት ጎራ ነው ከፍለን የምናየው። የመጀመሪያው የተፈጥሮ ፈተናዎች ነበሩ፣ በተፈጥሮ የመጡ ለምሳሌ እንደነ ኮቪድ ወረርሽኝ፣ ያንበጣው ከመጣው ጋር የተያዘ ፈተና። ያ ብቻ አይደለም፣ በተፈጥሮ የውሃ ሙሌት ለምሳሌ ያደረሰብን ፈተና ነበረ። ወቅቱን ያልጠበቀ ዝናብ ከዛ ጋር ተያይዞ የዜጎች መፈናቀል፣ በአንዳንድ ቦታዎች የተደረጉ እርዳታዎች የዜጎችን ርብርብ የጠየቀበትና ከዜጎች ኪስ ገንዘብን የጠየቀበት ሁኔታ ነበረ እና ቀላል ፈተና አልነበረ ማለት ነው። ይህን እንደተጠበቀ ሆኖ በዚህ በሶስት ዓመት ቆይታችን ያየናቸው ተግዳሮቶች ቅድም ካነሳሁት ጋር የተያያዙም አሉ። ለምሳሌ የለውጥ ፍላጎቱ በከፍተኛ ደረጃ በደረሰበት የህዝብ ፍላጎቱን መግራት የማይቻልበት ደረጃ ደረሰበት ነበረ። ለምሳሌ ከወጣቱ ጋር የተያያዘ የስራ አጥነቱ፣ የኑሮ ውድነቱ፣
ከዛም ባልተናነሰ በመንግስት መስሪያ ቤትና በመንግስት የአገልግሎት ሰጪ ተቋማት ውስጥ የታዩ መዛነፎች ለምሳሌ አገልግሎትን በገንዘብ እስከመሸጥ የደረሱ አካላት መኖራቸው በጣም ፈትኖናል። ቀላል ፈተና አልነበረ። ከዛም ባልተናነሰ የህዝቦች መፈናቀል ነበረ። ግጭቶች ነበሩ። ለምሳሌ እናስታውሰው ሰው ማይረሳው የጌዶን እናንሳ። ቀላል ሰው አይደለም የተፈናቀለው። የሚራብ ኦሮሚያን የጉሙዝና የኦሮሞ ህዝብ ሲጀመር የህዝብ ለህዝብ ግጭት አልነበረም። ባዘ የፖለቲካ ሽኩቻው እየፈጠረው እና የለውጥ ፍላጎቱ ራሱ መስመሩን ለቆ በመውጣት ያመጣው ፈተና ነው። በዛ መልኩ ነው የገመገመው በልጽግና። ምክንያቱም እንደምናስታውሰው ያድክ እንደ ግንባር ነበረ ያፈርሶ አቃፊ የሆነ ፓርቲ ኢብራሂማዊ ፓርቲ የኢትዮጵያ ህዝቦችና ዜጎችን ማስተናገድ የሚችል ፓርቲን መስረት ብለን ስንነሳ ሽኩቻዎች ነበሩ። ያንን ለማክሸፍ የተደረጉ ርቀቶች ነበሩ። የዛው ጥይት ነው በደንብ የታየው ጉዳይ ነው። ሽኩቻው ተፈጥሯል። ከዛ አንጻር የሃይማኖት መልክ የሃይማኖት ግጭት መልክ እንዲኖረውና የቤል ለቤል ግጭት መልክ እንዲኖረው ለማስመሰል የተደረገ ርቀት ነበር። በሚሊዮኖች የሚቆጠሩ ዜጎች ተፈናቀሉ። ዳታዎች ሲደረጉ ነበር። መንግስቲም በዚህ ጊዜ ከፍተኛ ፈተና ነው የገጠመው። ቀላል ፈተና የሚባል አይደለም። ያ ጊዜ ወዝቶ በሂደት ደግሞ ይሄ ወዴት ሄደ? ጎላብሎ ወደውጣው ጦርነት ነው የሄደው ማለት ነው። ተሻጋገረው ጦርነት ማስተናገደናል ማለት ነው በዚህ 3 አመት። ከዚህ ጋር ተያይዞ በተለይ ብልጽግና ፓርቲ ቀደም ርሶም እንደቀደም ብሎ እንደገለጹት ኢህአዴግ ግንባር ነበር። አራት ዋና መሰረታዊ ድርጅቶችን አንድ ላይ አድርጎ ሲመራ የነበረ ነው። ሌሎቹ ደግሞ አጋር ተብለው የተገለሉበት በፖለቲካ ስርዓት ውስጥ እኩል ወሳኝ አልሆኑበትና ሌሎች እነዛ ዋና ዋና የሚባሉት አራት ፓርቲዎች በወሰኑት መንገድ የሚሄዱ እንደነበረ ይታወቃል። ግን ብልጽግና ወደ ውህድ ፓርቲ ሲመጣ እነዚህን ሁሉ ፓርቲዎች ማቀፉ በበጎ የሚወሰድ ነው። ነገር ግን አሁንም ብልጽግና ፓርቲ ውስጥ ራሱ አንዳንድ ዳርና ዳር ረገጡ አመለካከቶች ይስተዋላሉ። ለምሳሌ ያንዱ ክልል የብልጽግና ፓርቲ ጽፈት ቤት የሚለው ሌላ፣ አንደኛው የሚለው ሌላ፣ እርስ በርስ የሚጋጩ ነገሮችም የሚወጡበት ሁኔታ አለ። ከዚህ አንጻር ወጥ የሆነ አመራርና ማዕከላዊ የሆነ ሀሳብን ለማንሸራሸር ምንድን ነው ብልጽግና ፓርቲ ወደፊት የሚያስበው? ይህንንስ እንደ ድክመት ገምግሞ አይቶታል ወይ? ጥሩ ጥያቄ ነው። በደንብ አይቶታል። ከፈተናዎቻችን እንዳውም ተግዳሮቶቻችን ብለን ከለየናቸው የመጀመሪያው ጽንፈኝነት ነው፣ ዋልተረገጥነት። እነዚህ በሂደት በፓርቲውም የግምገማ መድረኮች እየገራን ባንመጣ ኑሮ ከዛም በባሴ ደረጃ። ምክንያቱም ይሄ ፓርቲ ያለው ህዝብ ማል ነው። ህዝብ ማል ደግሞ ቀድም እንዳነሳሁት ፍላጎቶች ነበሩ። እነዛ ፍላጎቶች በአይነትም ብዙ ናቸው፣ በመልኩም ደግሞ በብዙ መልኩ የሚገለጹ ነበሩ። እነዛ መግራት በየጊዜው ሁኔታዎችን ማጥናት፣ የሁኔታ ጥናት ብቻ ሳይሆን ትንተና እንድኖሮ ማድረግ፣ ከዛ አቅጣጫ ማስቀመጥ ነበር። በዛ ሂደት ባንገራው ኑሮ ከዛም በባሰ ችግሮች ይፈጠሩ ነበር። አሁን ላይ ግን በፓርቲ ውስጥ ተግዳሮቶች ናቸው፣ ትግል ይፈልጋሉ ተብሎ ከተለዩት አንዱ ጽንፈኝነትና ዋልታ ረገጥነት ነው። ሁለተኛው ውቅድም እንዳነሳሁት የኑሮ ውድነቱ ህዝቡን ምርር አድርጎታል፣ ፈትኖታልም። እሱ ሁለተኛው በሁለተኛ ደረጃ የምናየው ጉዳይ ነው። ሶስተኛ ሌብነት። አሁን በስርዓት ውስጥ የታየውና በተለይም በአገልግሎት ሰጪ ተቋማት ውስጥ ጎላ ብሎ የሚታየው ህብረተሰቡን እያማረረ ያለው አገልግሎትን በዋጋ አላፍነት በጎደለ መልኩ ህብረተሰቡን ማስተናገድ፣ ዜጎችን ማንከራተት፣ ማመላለስ። ባይ ዘ ዌይ ስርቆት የምንለው በገንዘብ ብቻ የሚገመት ወይ ደግሞ የሚፈረጅ አይደለም። ሰው መጠቀም የሚገባውን ሰዓት በአግባቡ ተጠቅሞ ማግኘት የሚገባውን አገልግሎት
በሙሉ ማግኘት ይገባዋል። አዎ ያው የመንግስትን የስልጣኑን በር ለራስጥቅም ነገር ይሄ በኢሃደግም ሲታየ ነበር። አሁንም ድረስ ትንሽ መሻገር ያቃተው ችግር ነው። ህዝቡም አገልግሎት በተጓተተና አገልግሎት ባልተከላጠፈ ቁጥር መብቱን በገንዘቡ እንዲገዛ የሚገደድበት ሁኔታ አለ። ይሄ መንግስት ላይ ከፍተኛ ችግር እንደሆነ ብረሰቡ እንደሰማ መጠየቁ መግባም ነው። ሲጠይቅ ግን በዘጋጣም ይማነሳው ጉዳይ አለ። ፓርቲ እንደ ፓርቲ በአማራር ግንባታ በአባላት ግንባታ ሂደት ውስጥ ነገሮችን ያጣራ እርምጃዎችን እየወሰደ ይሄዳል። ማሸነፍ የምንችለው ግን አንድና አንድ የሆነ ጉዳይ ስናስተካክል ነው። እሱ ምንድነው? አንድ ህብረተሰቡን የማንቃት ዘመቻ መስራት አለብን። በደንብ ማንቃት አለብን። ማንቃት አለብን ስንል ምንድነው? መብትና ግዴታውን ለይቶ በተገቢው ሁኔታ ማግኘት የሚገባውን አገልግሎት ለይቶ መጠየቅ መቻል አለበት። አገልግሎት ለማግኘት ሲል በደላላ ማይደለበትም። አገልግሎት ለማግኘት ሲል አላፍነት በጎደለው መልኩ ማይደለበትም። ማስተማር የለበትም። ማይገባው አንቲካል የሆኑ ፈረለቀቁ ድርጊቶች አሉ። ያንን ከውስጥም ከውጭም ለማስተካከል ፓርቲ እንደ ፓርቲ በሁለት ነገሮች ላይ ትኩረት አድርጎ ይሰራል የሚል አቋም ይዘናል። የመጀመሪያው የአመራር ግንባታ ነው። የአመራር ግንባታ ሂደቱ ምን ነገሮችን ሊይዝ ይችላል? የጀመሪያ ለምሳሌ አላፍነት በጎደለ መልኩ አንቲካል በሆኑ ነገሮች ላይ ተሳትፎ ላይ እርምጃ ይወሰዳል። በፓርቲ ደረጃ በአመራር አንድ ይሄ ነው። እነዚህ እርምጃዎች ከዚህ በፊትም ነበሩ ባይዘው አሁንም እየተሄዱበት ነው። እርምጃው ከአስተዳደራዊ እርምጃ ጀምሮ የፖለቲካ እርምጃዎችንም ጨምሮ ይግ ተጠያቂነት ምንስ ከማስከተል ድረስ የሚያድ ነው። ይሄ በደንብ የሚሰራበት ጉዳይ ሆናል ማለት ነው። ከዛ ቀጥሎ የሚመጣው ያቂም ግንባታ ስራ የሚጠይቁ ለምሳሌ ስልጠና አቂሚን ለማዳበር ማለት ነው። አገልግሎት ለመስጠት ችሎታው ኪሎቱ መኖር አለበት። ይሄ በጎደለበት አይቶ ለይቶ በየትኛው ደረጃ የሚፈረጅ አመራር ነው ሚለውን ካየ በኋላ ከፍሎ የሚገባው መስጠት ይገባዋል ማለት ነው። እንደ ፓርቲ ማሰልጠን ማለት ነው፣ ማብቃት ማለት ነው። ከዛ አልፎ ደግሞ በአባላት ደረጃ የሚገለጹ ነገሮች ካሉ ለምሳሌ አባል የምንለው እንደ ፓርቲያችን ፓርቲም ጠንካራ ፓርቲ መሆን መቻል አለበት ነው የምንለው። በውሳኔ በአቅጣጫ ሰጪነት በተምሳሌታዊ በድርጊት የሚገለጹ ተግባራት ላይ ተምሳሌታዊ ተሞክሮ ማካፈል መቻል አለበት ነው። አሁን ለምሳሌ በመንግስት ተቋማት ውስጥ ደብል በርደን ያለብን ብሎ ማመን መቻል አለበት ነው አባላችን። ምክንያቱም በአገልግሎት ሰጪ ተቋማት ውስጥ ያለው የብልጽግና ፓርቲ አባል እንደ አባል በአላፊነት ሊወጣ የሚገባው ጉዳይ እንደተጠበቀ ሆኖ እንደ መንግስት ተቋም ሰራተኛ ደግሞ ደብል አላፊነት እንዳለበት ተረድቶ ምሳሌ መሆን መቻል አለበት ነው። ይሄም በራሱ ምንድነው የሚጠይቀው? አንድም አቂሙን መገንባት፣ አላፊነት በጎደለ መልኩ ምንቀሳቀሰው ላይ ደግሞ ተገቢውን እርምጃ ከመወዘን አንጻር ስራዎች ይሰራሉ ነው። በዚህ አጋጣሚ ህዝቡ ምን ማድረግ አለበት? መደገፍም አለበት፣ ማጋለጥም መቻል አለበት። አሁን ባለው የፓርቲው እርምጃ ህብረተሰቡ በሚገባው ሁኔታ ማጋለጥ ከቅርብ ጊዜ ወዲህ እንዳያችሁት በሚዲያም እየሰራን ያለ ነው። ከዚህ ከአገልግሎት ሰጪ ተቋማትና የሚሰጡ ተገልግሎት ለይቶ ከማሳወቅ ጀምሮ አላፊነት በተሞላ መልኩ ማከናወን ያለባቸውን ነገሮች እንዲፈጽሙ እየተከታተልን ነው ማለት ነው። ይሄ በሂደትም የምናየውና ወደፊትም የሚሰሩ በዚህ በጉባኤችን ላይም የሚወሰኑና የሚቀመጡ አቅጣጫዎች ውሳኔዎች ይኖራሉ። ያን ውሳኔ ተከትሎ የሚወሰዱ እርምጃዎች ይኖራሉ። በሂደትም የምናየው ህብረተሰቡም የሚረዳው ነገር ይኖራል የሚላለን። አሁን እንግዲህ ብልጽግና ፓርቲ ከ11 ሚሊዮን በላይ አባላት እንዳሉት ይገልጻል ይታወቃልና ከዚህ አንጻር በተለይ ግን የአባላቱ ጥራት ላይ አባላቱን የማብቃትና አባል ካልሆነው በመንግስት አስፈጻሚ አካላት መስሪያ ቤቶች ውስጥ በተለያዩ ተቋማት ውስጥ አባል ካልሆነው የተሻለ ሞዴል ሆኖ እንዲወጣና እንዲሰራ እንዲተገብር ከማድረግ አንጻር በተለይ የአባላት ጥራት ብቃት ላይ ምንድነው ለመስራት ብልጽግና ፓርቲ የሚያስበው?